سلام ጤና ይስጥልኝ በመላው ዓለም የምትገኙ የዩቲዩብ ተመልካቾቼ ቤተሰቦቼ ሁላችሁም በእያላችሁበት ሰላምና ጤና እንዲሆንላችሁ እመኛለሁ። ዛሬ ደግሞ በሌላ ሐሳብ በሌላ መልእክት መጥቻለሁ። እንድትከታተሉኝ እጋብዛለሁ። በዚህ አጋጣሚ በድጋሚ መልእክቶቼን ለምትመለከቱ ለሌሎች ወዳጆቻችሁ ጓደኞቻችሁ ለምታካፍሉ ለሁላችሁ ምስጋናዬ ይድረሳችሁ። ዛሬ እንደ ሐሳብ እንነጋገርበት ርዕስ ፍቺና ከፍቺ በኋላ የሚል ነው። በሰው ልጅ ህይወት ውስጥ ህይወት የመኖሩን ያክል ሞት ጋብቻ የመኖሩን ያክል ፍቺ የማይቀር ሀቅ በተለያዩ ሃይማኖቶች ፍቺ የሚደገፍና የሚፈልግ ተግባር ባይሆንም ነገር ግን በሁሉም አቅጣጫ ፍቺ የተለመደ ነገር ሆኗል። በተለይም በዚህ ጊዜ ፍርድ ቤቶችን በእጅጉ ካጨናነቁ መዝገቦችና ጉዳዮች መካከል ፍቺ አንዱና ዋነኛው ሆኗል። ዛሬ የተወሰኑ ነገሮችን ሐሳብ አነሳለሁ። ጋብቻ በኢትዮጵያ ቤተሰብ ህግ መሰረት በባህላዊ በሃይማኖታዊ እንዲሁም ደግሞ በመዝገብ ሹም ፊት ወይም በመንግስት ፊት መደረግ የሚችል ነገር ቢሆንም ፍቺን በተመለከተ ግን በየትኛው መልኩ ሳይሆን በህግና በፍርድ ቤት ብቻ መደረግ እንዳለበት ህጉ ያስገድዳል። በህግ ፊት ያልተደረገ ፍቺ እንደፈረሰ እስካለመቆጠር ድረስ ውጤት አለው። ዛሬ ወደዚህ የመጣሁት ስለ ፍቺ ወይም ስለ ፍቺ ውጤቶች ለመናገር ሳይሆን ብዙ ጊዜ ፍቺ ከተፈጸመ በኋላ ስላሉ ሁኔታዎች እሱን ሐሳቤን ላካፍላችሁ የመጣሁት። በድጋሚ አብራችሁን ቆዩ። ሁለት ሰዎች ሲፋቱ በትንሹ ለስድስት ወር ከዛ ካለፈ ግን ለወራትና ለዓመታት አብረው ኖረው እነዚህ ሰዎች አብረው ሲኖሩ ክፉንም ደጉንም ሳቁንም ለቅሶንም መልካሙንም መጥፎውንም አብረው የተካፈሉ ሰዎች ናቸው። አንዳንዶቹ በመልካምነታቸው በደስተኝነታቸው በትዳራቸው ስኬት እንደ ምሳሌም ሳይቀር የሚጠቀሱ ሆነው ያልፋሉ። ሌሎችም በሌላ መልኩ ይጠቀሳሉ። ማህበራዊ ጉዳዮቻቸው ሰርግም ይሁን ለቅሶም ይሁን ሌላ ማንኛውንም ጉዳይ አብረው የሚሄዱ የሚገቡ የሚወጡ የሚካፈሉ ሰዎች ናቸው። እነዚሁ ሰዎች አለመግባባታቸው አይሎ በትልቁም በትንሹም ተጣልተው መግባባት አቅቷቸው ፍርድ ቤት ለፍቺ ይመጣሉ። ከዛ በኋላ የሚሆነው ነገር ግን ባየው ቁጥር ይገርመኛል። ለፍቺ ፍርድ ቤት ፊት ሲቆሙ ተያይተው እንደማይተዋወቁ ተገናኝተው እንደማያውቁ አብረው ምስጢር እንዳልተካፈሉ አብረው ክፉና ደግ እንዳላዩ ስድድብ ንቀት የሰውን ጉድ የሰውን ምስጢር መዘርገፍ በጣም የሚያሳፍሩ ተግባራት በሰፊው ይታያል። አንዳንዶቹ እንደው አንድ ቀንም አብረው ያሳልፉ አይመስሉ። ሌሎቹ ደግሞ አብረው በነበሩ ጊዜ ያወቁትን ምስጢር አብረው በነበሩ ጊዜ የያዙትን ገበና ደስ ሲላቸው ፍርድ ቤት ፊት ደስ ካላላቸው ደግሞ መንገደኛውም ወይም ወዳጆቻቸው ፊት ይዘረግፉታል። እርስ በእርስ ይወራረዳሉ። ይሄ በጣም የሚያሳፍር በጣም የሚያስነውር ድርጊት። ሰዎች እኮ ተጣልተው መግባባት የማይችሉበት ደረጃ ላይ ደርሰው ፍቺ ጋር ከደረሱ በሰላማዊ መንገድ መለያየት ይችላል። መሰዳደው መነቃቀፉ ከፍ ሲል አንዳንድ ጊዜ ድብደባና አካላዊ ጥቃት ውስጥ መደረሱ በጣም የሚያሳዝን ነገር ነው። ሰው እንዴት ዞር ብሎ ያሳለፈውን በጎ ጊዜ እንኳን አስቦ በሰላም መጨረስ ያቅተዋል። በነገራችሁ ላይ ፍቺ ከሚፈጸምባቸው መንገዶች ሁለት ናቸው። አንደኛው ወገን ፍርድ ቤት ላይ መጥቶ ክስ አቅርቦ ተከራክሮ ሲሆን
ሁለተኛው ፍቺ የሚፈጸምበት ደግሞ ባልና ሚስቶቹ ቁጭ ብለው ራሳቸው ተነጋግረው መግባባት ስላልቻሉ እንለያይ ብለው ንብረቶቻቸውን ልጆቻቸውን ወይም ሌሎች ነገሮቻቸውን ቁጭ ብለው ተስማምተው ውል አዘጋጅተው ተፈራርሞ ፍርድ ቤት ወስደው የሚያጸድቁበት መንገድ ፍቺን ማንንም አይደግፍ የህግ ባለሙያውም ይሁን ፍርድ ቤቱም ይሁን ሃይማኖቱም ይሁን ባላይ መሪዎችም ይሁን ማንንም አይደግፍ ነገር ግን የማይቻል ሆኖ ፍቺ ከመጣ ምንድነው ተስማምተን መጨረስ የሚያቀተን ምንድነው ተስማምቶ ነገሮችን መስመር ማስያዝ የሚከብደን አብረን ይኖርነው ገበናችንን የሚያውቀውን ሰው እንደዛ በሰው ፊት አዋርዶ ለማለፍ መሞከር ይሄ ከባህልም ከሃይማኖትም ውጪ ነው። አንዳንድ ሰዎች እኮ ይገጥሙናል ተፋተው ተለያይተው ነገር ግን ሰላማዊ ግንኙነት የሚፈጥሩ አንዳቸው ለአንዳቸው በጎ የሚያስቡ አንዳቸው ለሌላኛቸው በጎ የሚያደርጉ ሰዎች ይገጥማሉ። አብዛኛው ግን ይሄንን አይከተልም። ትናንሾቹ ልዩነት አደባባይ መዘርገፍ ይቀናዋል። ቢያንስ ለታሪካችን ስንል ቢያንስ ነገ የሚያድጉ ልጆቻችን ሊሰሙት ስለሚገባ አለያም ደግሞ ስለማይገባ ነገር ስንል አንዳንድ ጊዜ እንደው ለክብራችንን በማሰብ በእውነት ሰከን ልንል ያስፈልጋል። መፋታታችን የማይቀር ከሆነ ተግባብተን መፋታት ይቻላል። መለያየታችን የማይቀር ከሆነ ተስማምቶ አንዱ አንዱን መርቆ በጎ ተመኝቶ መለያየት ይቻላል። የግድ ካልተጣለ የግድ ካልተሰዳደም የግድ ፋይል ይያዝን ፍርድ ቤት ለፍርድ ቤት ካልተመላለስን ማለት ይሄ መሸነፍም ነው ሞኝነትም ነው። የተለያዩ ጊዜዎች ላይ በእንደዚህ በጣም በበዛ ጠላትነት የተፋቱ ሰዎች ገጥመውኝ ያቃሉ። ወደ ኋላ ዞር ብለን የተነጋገሩትን ቃላት ሲያስቡ በጣም ያፍራሉ። ምንም ብናደድ እንዴት የልጆቼን እናት እንዲላታሉ እንዴት የሱን ገበና እንዲህ ቢያደርጋሉ ብሎ ይጸጸታሉ። ዛሬም በመንገድ ላይ ያላችሁ ብትችሉ ወደ ኋላ ተመለሱ። ከቻላችሁ ቁጭ ብላችሁ ተነጋገሩ። እማይቻል ሆኖ ፍቺ ከመጣ ግን ምንም ጠላትነት አያስፈልግ። ልዩነትን አክብሮ ይቅር ተባብሎ አንዱ አንዱን መርቆ የሚገባው ነገር ሰጥቶ ነው ሊሆን የሚገባው። እንዴት 10 አመት 20 አመት የኖረ ሰው በመንኪያና በሲኒ እድሜውን ሁሉ እየተሰዳደበ ይጨርስ? እንዴት ብዙ ክፉ ደግ ያሳለፈ በሃይማኖትም በባህልም ብዙ በጎ ነገርን የተቋደሰ ሰው ለትንሹ ነገር ራሱን ያወርዳል? አንዳንድ ጊዜ እኮ እድሜም ሊያስተምረን ይገባል። ሌላ ጊዜ ሃይማኖትም ሊያስተምረን ይገባል። ገበናን ወስዶ መዘርገፍ ዞሮ ዞሮ ውርደት ነው። እስቲ አስቡት ልጆቻችሁ ካደጉ በኋላ እናንተን ሲመለከቱ ምን አይነት እሳቤ ነው የሚኖራቸው? አይምሮአችሁ ውስጥ የሚቀመጠው ምን አይነት ሜሞሪ ሊሆን ይችላል? ይሄ በጣም የሚያሳፍር ለናስብበት ይገባል። መፋታታችን ካልቀረ በሰላም አድርገን ተመራርቀን በጎ አድርገን ይቅር ተባብለን መንገድ ላይ ስንገናኝ እንደ ጠላት እንደ አባት ገዳይ መተያየት ሳይሆን በጎና መልካም ነገር እንዳሳለፈ ሰው ይቅር ተባብለን ልናይ ያስፈልጋል። አሁንም በፍቺ መንገድ ላይ ያላችሁ ሰዎች እስቲ ሰከን በሉ። ወደ አእምሯችሁ ተመለሱ። ከቻላችሁ ቃል ኪዳናችሁን ጠብቁ። ካልቻላችሁና መፋታት ግድ ከሆነ ግን ቁጭ ብሎ ተነጋግሩ። በሰላማዊ መንገድ ልዩነትን አስቀምጦ ንብረትንም ይሁን ልጅን የተመለከቱ ነገሮችን በስነ ስርዓት እንደሰለጠነ ሰው እንደ ትልቅ ሰው እንደወለደ እንደ ቤተሰብ ተቀምጦ ተነጋግሩ ማድረግ ይቻላል። ያ ካልሆነ እኔን ፈታኛለች አትኖራትም እኔን ፈቶኛል አዋርደዋለሁ እየተባለ ከትንሹ ስድድብ ጀምሮ እስከ አካላዊ ጥቃት መሄዱ ግን ውጤቱ በጣም የከፋ ነው የሚሆነው። ለልጆቻችንም የመልካም ምሳሌ አባትና እናቶች አንሆናቸው። ስለዚህ
ወደ ልባችን እንመለስ ወደ አይምሮአችን እንምጣ በንለያይኳን ሰላም ሆነን ይችላል በንለያይኳን አንዳችን ላንዳችን በጎ ቃልን በጎ ምኞትን መስጠት እንችላል በንለያይ እንኳን ያጠፋውን ያጠፋችሁን ይቅር ብሎ ወደፊት መቀጠል ይቻላል ነገ መንገል ላይ ጥሩ ሆነ ወይም ደግሞ መልካም እድል ገጥሞት ብናገኝ እንኳን ደስ አለ እንኳን መልካም ገጠመ ብለን በጎ ምንነጋገር እንጂ እንደ ባላንጣ መሆን አያምርብን በፍጹም አያምርብን ለልጆቻችንም የምንሰጣቸው ትምህርት የዘላለም ክፉ ትምህርት ነው የሚሆነው ስለዚህ ወደ ልባችን እንመለስ ግንኙነታችን መታደስ ባይችል መልካም ነገር ግን መነጋገር እንችላለን አብረን መቀጠል እንኳን ባንችል ክፉ አለመነጋገር ግን እንችላለን አብሮ ተዳሩን ማስቀጠል ባይቻል እንኳን አለመገዳደል አለመዘላለፍ አለመወራረድ ግን ይቻላል አስቡበት አመሰግናለሁ